هيوت عصر فتنات يعلو بسكليتن تمثل عالج عبزانيو جاجن فاسومي ما نتاك عمبت مارشالن عانتن لود قتلي دار روغي ميشلو عصر عزمان تمكنياتو جالو النزين مكنياتو جلما وطات بمسرات سكيتن عانقو يازو تنفرينوش ملقاك تجراله عاندن يا موت انيا لمالت شجروج يميزل كوسي مسلو متاو قلالو موچالي مسلي چلال يه لمان نيوم تدار سران ناگنين يونتونتنو عشان نافيو جيف غمك غمالونجي عايش مدمدوم هلا چنن بنون بيهوة تقدارو تو چالو بن هونوم عالم الساقات مالت من عنيا مهون مالت هيدلم موت اني با مالتن نابكترنت مكاكل يالو ليونت من دنو ليونتو موت اني مالت انكارا فك عدنينت سيوكل قترنت رقموت انكارا عالم هونن يوكلال አብዛኞቹ ሰዎች የሚወድቁት ችሎታ ወይም ክህሎት ስለሌላቸው ሳይሆን ስለሚተው ነው። በአጠቃላይ የስኬት ሚስጥር ሁለት ነገሮች ላይ ያረፈ ነው። ሙጥኝ ማለትና አሻፈረኝ ማለት ላይ መደረግ ያለበት ነገር ላይ ሙጥኝ በል እናም ደግሞ መደረግ የማይገባውን ነገር አሻፈረኝ በል። አንድ ሰው ጀግና የሚባለው ከማንም የበለጠ ደፋር ስለሆነ ሳይሆን ለተጨማሪ 10 ደቂቃዎች ደፋር ስለሆነ ነው ይላል ራልፍ ዋልዶ ኤመርሰን። ሁለተኛ ቅስፈታዊ ፌስታ በአንድ ጀምበር ሚሊዮን ብር ለማፈስ ያለ መሻት ሎተሪን የጎመራ ቢዝነስ አድርጎታል። በቅስፈታዊ ፌስታ ዘመን ነው እየኖርን ያለ ነው። ለእያንዳንዱ ነገር ክኒን አለ። ንቀት እንዳልክ እንድትቆይ ከሚያደርግ ጀምሮ እንቅልፍ እንዲወስድህ የሚያደርግ ሰዎች ችግሮቻቸውን ለማስወገድ ክኒን መውሰድን ይፈልጋሉ። በተመሳሳይ መልኩም ሰዎች በቅስፈት ሚሊዮነር መሆንን ሲፈልጉ አቋራጮችን ይጠቀማሉ። እናም በሰብናቸው ላይ ይደራደራሉ። የረጅም ጊዜን ሳይሆን የአጭር ጊዜን ካሰብክ የውስን ራእይ ነው። በውስን ራእይ ደግሞ ምንም አይነት ሁነኛ ገብ ጭራሽ አታይም። ቅድሚያ የመስጠት አለመኖር ሰዎች ማድረግ የሌለባቸውን ማተካካቶች ያደርጋሉ። ለምሳሌ በግንኙነታቸው ውስጥ ፍቅርንና ጊዜን በገንዘብና በስጦታዎች ይለውጣሉ። አንዳንድ ሰዎች ከልጆቻቸውና ከትዳር አጋራቸው ጋር ጊዜ ባለመስጠታቸው ከእነርሱ ጋር ጊዜ ሰጥቶ አብሮ ከመሆን ይልቅ ነገሮችን ለእነርሱ መግዛቱ የሚሻል ይሆንላቸዋል። ቀድሚያ የምንሰጣቸው ነገሮቻችንን በቅጡ ካላወቅናቸው የባከነ ጊዜ የባከነ ህይወት መሆኑን ባለማወቅ ጊዜና ባከናለን። ቀድሚያ መስጠት ዲሲፕሊን ይፈልጋል። ይኸውም በሙዳችንና በሚያስከፉን ነገሮች መሰረት ድርጊት ከማድረግ ይልቅ መስራት ያለበትን ነገር መስራት ማለት ነው። ሽንፈትንና ተግዳሮቶችን እንዴት ነው የምንጋፈጣቸው? ለዚህ ጥያቄ የምትሰጠው መልስ ስለ አንተ ስብዕና ብዙ ይናገራል። የዚህን የስኬትን ተአምር ከሚፈቱት ቁልፎች አንዱ ቀድሚያ የምትሰጣቸውን ነገሮችን መረዳት ነው። ስኬት ወደ ስኬት የሚመሩትን መርሆች በማንበብና ሸምድዶ በመያዝ አይመጣም። ይልቅስ እነዚያን በመረዳትና እነርሱን ለመተግበር ቅድሚያ የምትሰጣቸውን ነገሮችን በወጉ በማድረግ ነው። አራተኛ አቋራጮችን መፈለግ። በግቢ ያሉትን አረሞች ለማስወገድ ሁለት መንገዶች አሉ። ቀላሉ መንገድና ይህን ያህልም ቀላል ያልሆነው መንገድ። ቀላሉ መንገድ ማጨጃ ማሽን ማምጣት ነው። ግቢው ለጊዜውም ቢሆን አሪፍ ይመስላል። የግን ጊዜያዊ መፍትሄ ነው። ብዙም ሳይቆይ አረሞቹ ተመልሰው ይበቅላሉ። ይህን ያህልም ቀላል ያልሆነ መንገድ ማለት ደግሞ በጉልበት ተንበርክከ አረሞቹን ከስራቸው በእጆች መንቀል ነው። ስራው ጊዜ የሚወስድና አድካሚ ነው። አረሞቹ ግን ረዘም ላለ ጊዜ ድራሻቸው ይጠፋል። የመጀመሪያው መፍትሄ ቀላል ይመስላል፣ ችግሩ ግን እንዳለ ነው። ሁለተኛው መፍትሄ በጣምም ቀላል የሚባል አይደለም፣ ሆኖም ግን ችግሩን ከስሩ ይመነግለዋል። ቁልፉ ያለው የችግሩን ስር ማግኘቱ ላይ ነው። ይህ በእኛ የህይወት አመለካከት ላይም እውነት ነው። አንዳንድ ሰዎች የመራርነትና የተቃውሞ አመለካከታቸውን ይዘራሉ። እናም እነዚህ አመለካከቶች በተለያዩ የህይወት ክፍላቸው ውስጥ መጎምራታቸውን ይቀጥላሉ። ዛሬ ዛሬ በሰዎች ላይ የሚታየው ችግር ሰዎች ቅስፈታዊ መልሶችን መፈለጋቸው ነው። ለእያንዳንዱ ነገር የአንድ ደቂቃ መፍትሄዎችን ይሻሉ። ልክ እንደ አቦልቡና ቅስፈታዊ ደስታን ይፈልጋሉ። ፈጣን መስተካከሎች ግን የሉም። ይህ አመለካከት ታዲያ ወደ መከፋት ይመራል። አምስተኛ ስስታምነትና ስግብግብነት። የስስታምነት አመለካከት ያላቸው ግለሰቦች ድርጅቶች እድገትን የመጠበቅ መብት የላቸውም። አመለካከታቸው የሌሎችን ደህንነት ከቁብ ሳይቆጥሩ በትከሻ ላይ መንጠልጠል ነው። ስግብግብነት ሁልጊዜም ቢሆን ተጨማሪ እንደፈለገ ነው።
ፍላጎት ሊራካ ይችላል ስግብግብነት ግን አይችልም ስግብግብነት የነፍስ ካንሰር ነው ስግብግብነት ግንኙነትን ያበላሻል ስግብግብነት ከመናኛ ለራስ ያላመለካከት ይመነጫል ይህም በውሸት ኩራት ማስመሰል ወይም ከማን አንሻይነት ራሱን ይገልጣል ከስግብግብነት መውጫው መንገድ ባለ መኖርና መርካትን መማር ነው ባለ ነገር መመካት ማለት የጋለ ፍላጎት አለመኖር ማለት አይደለም ስድስተኛ የጽኑ አቋም አለመኖር ጽኑ አቋም የሌላቸው ሰዎች መሃል መንገድ ገብተው ነው የሚሄዱት እናም በመንገዱ መሃል የሚሄዱ ሰዎች ምን እንደሚገጥማቸው ገምት በመኪና ይገጫሉ ጽኑ አቋም የሌላቸው ሰዎች አቋም አይዙም በልበል ይላሉ በልበል እንዲባልላቸው ምክንያቱም ጽኑ አቋምና ደፍረት የላቸውምና እያደረጉ ያሉት ነገር የተሳሳተ እንደሆነ ያወቁም እንኳን ተቀባይነትን ለማግኘት ይሞዳሉ አንዳንድ ሰዎች ጎመን በጤና ብለው እንዳሉ ራሳቸውን ይቆጥራሉ ምክንያቱም ስህተቱን አይደግፉምና የሆነ ሆኖ ለመቃወም ጽኑ አቋም የላቸውም ነገር ግን ስህተት እንደሆነ የምታውቀውን አንድ ነገር ባለመቃወም ያው እየደገፍከው ነው ማለት ነው ለስኬት አንደኛውና ተቃሚ ሚስጥር ለአንድ ነገር ተቃራኒ ከመሆን ይልቅ ለአንድ ነገር ደጋፊ መሆን ነው በዚያ መንገድ የችግሩ አካል አትሆንም ይልቅስ የመፍትሄው አካል እንጂ ጽኑ አቋም እምነትን ይጠይቃል እምነት ያለ ድርጊት ቅዠት ነው እምነት ተአምራትን አይጠብቅም ይልቅስ ተአምራትን ያፈራል እንጂ እንደምትችል ካሰብክ ወይም ደግሞ እንደማትችል ካሰብክ አንተ ትክክል ነህ ሁላችንም ብንሆን የወረድንባቸው ግዚያቶች አሉ ሁላችንም ብንሆን እንወድቃለን እናም ጉዳት ይደርስብናል ሁላችንም ብንሆን ራሳችንን የምንጠራጠርበትና ለራሳችን ማዘን ውስጥ የምንገባበት ግዚያት አሉ በዚህች ዓለም ሶስት አይነት ሰዎች አሉ አንደኛ ነገሮች እንዲሆኑ የሚያድርጉ ሰዎች ሁለተኛ ነገሮች ሲሆኑ የሚመለከቱ ሰዎች ሶስተኛ እየሆነ ያለው ነገር ምን እንደሆነ የሚደነቁ ሰዎች አንተ የትኛው ምድብ ውስጥ ነው ያለኸው ሰባተኛ የተፈጥሮ ህግጋትን የመረዳት አለመኖር ስኬት የህግጋት ጉዳይ ነው ማጣቀሻችንም የተፈጥሮ ህግጋት ነው ለውጥ የተፈጥሮ ህግ ነው ወደፊት እንራመዳለን ወይ ደግሞ ወደኋላ እንራመዳለን ወይ እንፈጥራለን ወይ እንፈረካከሳለን ባለበት የሚባል ነገር የለም አንዲት ዘር እንድታፈራ መሬት ውስጥ ካልተተከለች ትፈረካከሳለች ለውጥ አይቀሬ ነው ወደድነውም ጠላነውም መሆን አይቀርም ሁሉም ግስጋሴ ለውጥ ነው ሆኖም ሁሉም ለውጥ ግን ግስጋሴ አይደለም ለውጥን መፈተሽ አለብን እናም ለውጡ ትርጉም የሚሰጥ ሲሆን ብቻ ነው ለውጥን መቀበል ያለብን ያለ ፍተሻ የተደረገ መቀበል የሙሞዳሙድ ባህሪን ያህል ነው ይኸውም በራስ የመተማመን አለመኖርና የወረደ ለራስ ያለ ክብር ምልክት ነው የምክንያትና ውጤት ህግ ስኬትን ለመጎናጸፍ የምክንያትና ውጤትን ህግ እንዲሁም በድርጊትና በውጤት መካከል ያለውን ግንኙነት መረዳት አለብን ለማንኛውም ውጤት ምክንያት አለው የምክንያትና የውጤት ህግ ዘርቶ ከማጭድ ጋር ይመሳሰላል ዘርቶ የማጨድ ህግጋት የሚከተሉት ናቸው አንደኛ ለመዝራት ፍላጎቱ ሊኖር ይገባል መፈለግ መነሻ ነጥብ ነው ሁለተኛ የዘራኸውን ታጭዳለህ የዘራኸው ድንች ከሆነ የምታጭደውም ድንች ብቻ እንጂ ቲማቲም አይደለም ሶስተኛ ከማጨድ በፊት መዝራት አለብህ መዝራት ከማጨድ ይቀድማል ከማግኘት በፊት መስጠት አለብህ አንዳንድ ሰዎች ሳይሰጡ መቀበልን ሳያሰልሱ ይፈልጋሉ ይህ አያስኬድም አራተኛ ዘር ስዘራ ብዙ ጥፍ ታጭዳለህ አውንታዊ ዘር ከዘራህ ምርትህ በአውንታዊ ብዙ ጥፍ ነው አሉታዊ ዘር ከዘራህ ምርትህ በአሉታዊ ብዙ ጥፍ ነው ሰዎች ከተፈጥሮ ህግ ጋር ሲቃረኑ ማየት ያልተለመደ አይደለም አምስተኛ በአንድ ቀን ዘርተህ በአንድ ቀን ማጨድ እንደማትችል ገበሬ ያውቃል ሁልጊዜም ቢሆን የመብቀል ጊዜ አለ ስድስተኛ አሳነሰ ከዘራህ አሳነሰ ታጭዳለህ በብዙ ከዘራህ በብዙ ታጭዳለህ ስምንተኛ ለማቀድና ለማዘጋጀት ፍቃደኛ ለመሆን በራስ መተማመን ከዝግጅት ይመነጫል ይህ ደግሞ ምንም ማለት ሳይሆን ማቀድና መለማመድ ነው አሸናፊዎች ራሳቸውን ይገፋፋሉ ይኸውም ስለማሸነፍ ጭንቅ ጥብብ ማለት ሳይሆን የመዘጋጀት ግፊት ነው የማይረባ ልምምድ ካደረገን ጨዋታችንም አይረባም ምክንያቱም የምንጫወተው በተለማመድነው ልክ ነውና በስኬትና በውድቀት መካከል ያለው ልዩነት ትክክለኛውንና ትክክለኛ ገደማውን እንቅጩን ማድረግ ነው ምሉ የሆነ አእምሯዊና አካላዊ ዝግጅት የመስዋዕትነት መክፈልና ራስን ስርዓት የማስያዝ ውጤት ነው ለብ ያለ መሆን ቀላል ነው ምርጥ መሆን ግን ፈታኝ ነው ለብ ያሉ ሰዎች ቀላሉን መንገድ ቢመርጡ አያስደንቅም
በማንኛውም ሙያ ስኬታማ ለመሆን ዝግጅት አስፈላጊው ጠርዝ ነው። ዝግጅት ማለት ከስህተቶቻችን መማር ማለት ነው። ስህተት መፈጸም ምንም ኖር የለውም። ሁላችንም እንሳሳታለን። ተመሳሳይ ስህተትን ሁለት ጊዜ የሚፈጽም ሞኝ ነው። ዝግጅትን ለምምድንና ጠንክሮ መስራትን የሚተካ ነገር የለም። መሻትና መመኘት አይተኩትም። የተወዳዳሪነት ጠርዟን የሚያስነካ ዝግጅት ብቻ ነው። ዝግጁ ካልሆንክ ጫና ሽባ ሊያደርግ ይችላል። ውሃ ቦዩን ተከትሎ እንደሚፈሰው ሁሉ ስኬትም የሚፈሰው ለተዘጋጀለት ነው። ደካማ ጥረት ደካማ ውጤትን ያስገኛል። ዘጠነኛ፣ ካለፉ ስህተቶች አለመማር። ከታሪክ የማይማሩ ሰዎች አከተመላቸው። ትክክለኛ አመለካከት ካለን ከውድቀት እንማራለን። ውድቀት የረጅሙ ጉዞ መንገድ እንጂ የላቀ የደቀቀ ጉዳይ አይደለም። ለስህተቶቻችን የምንሰጠው ስም ልምድ የሚለውን ነው። መዘግየት ነው እንጂ መሸነፉ አይደለም። አንዳንድ ሰዎች ይኖራሉ እናም ይማራሉ። አንዳንዶቹ ደግሞ መኖር ብቻ ነው ስራቸው። ብልሆቹ ከስህተታቸው ይማራሉ። በጣም ብልህ የሆኑት ደግሞ ከሌሎች ሰዎች ስህተት ይማራሉ። ህይወታችን ከራሳችን ስህተቶች ብቻ ለመማር ይህን ያህልም ረጅም አይደለችም። አስረኛ፣ ምቹ አጋጣሚ ለይቶ ለማወቅ ችሎታ ማነስ። ምቹ አጋጣሚዎች እንደ ተግዳሮቶች ተሸፋፍነው ሊመጡ ይችላሉ። ለዚያም ነው አብዛኞቹ ሰዎች ምቹ አጋጣሚዎችን ለይተው የማያውቋቸው። ተግዳሮቱ በገዘፈ መጠን ምቹ አጋጣሚነቱም የተሻለ መሆኑን አስታውስ። 11ኛ፣ ፍርሃት። ፍርሃት የምር ወይም የቅዠት ሊሆን ይችላል። ፍርሃት ሰዎችን ያልተለመደ ነገሮችን እንዲያደርጉ ያደርጋቸዋል። ፍርሃት በዋናነት የሚመጣው ከመረዳት እጥረት ነው። በፍርሃት ውስጥ መኖር ማለት በስሜታዊ እስር ቤት ውስጥ መኖር ማለት ነው። ፍርሃት ዋስትና ያለመኖር፣ በራስ ያለመተማመንንና ማሳበብን ያስከትላል። ፍርሃት አቅማችንን፣ ችሎታችንን ያጠፋል። አንዳንዶቹ ፍርሃቶች ሊገለጹ ሲችሉ፣ ሌሎቹ ደግሞ በስሜት ብቻ ይታወቃሉ። ፍርሃት ወደ ስጋት ይመራል። ስጋት በተራው ወደ ግብታዊ አስተሳሰብ ይመራል። ይህ ደግሞ ችግሮችን የመፍታት ችሎታችን ላይ ችግርን ይፈጥራል። ለፍርሃት የሚሰጠው የታወቀው ምላሽ መሸሽ ነው። መሸሽ ለጊዜውም ቢሆን እፎይታ ያለበት ቦታ ላይ ያስቀምጠንና የፍርሃትን ተጽዕኖ ለጊዜውም ቢሆን ይቀንስልናል። ምክንያቱ ግን እንዳለ ነው። ምናባዊ ፍርሃት ችግሩን ያጎላል። ፍርሃት ከቁጥጥር ውጪ ሊወጣና ደስታንና ከሰዎች ጋር ያለን ግንኙነትን ሊያጠፋ ይችላል። አንድን ሰው ሊያጋጥሙ የሚችለው የከፋ ነገር መውደቅ አይደለም። በአብዛኛዎቹ ሰዎች ከውድቀት ይልቅ እወድቅ ይሆን የሚለው ነገር የከፋ ያስፈራቸዋል። የማይሞክሩ ሰዎች ገና ከመሞከራቸው በፊት ነው የወደቁት። ጨቅላ ሕፃናት መራመድን ሲማሩ በተደጋጋሚ ይፍገመገማሉ። ለእነርሱ ግን ይህ መውደቅ አይደለም፣ እየተስተማሩ እንጂ። ተስፋ ቢቆርጡ ኖሮ ፈጽሞ ባልተራመዱም ነበር። በፍርሃት ተሸብበው በጉልበት እየዳሁ ከመኖር ይልቅ በእግር ቆሞ መሞት ይሻላል። 12ኛ፣ ተስጦን ለመጠቀም አለመቻል። አልበርት አንስታይን እንዲህ ብሏል፣ ይመስለኛል በሕይወቴ ዘመን የተጠቀምኩት 25%ን ምሁራዊ አቅሜን ነው። በዊሊያም ጄምስ ትንታኔ መሠረት የሰው ልጆች ከ10-20% የሚሆነውን አቅማቸውን ብቻ ነው የሚጠቀሙት። በቁማቸው እያሉ ሕይወትን አይኖሯትም። ከመታከት ይልቅ ይዝጋሉ። ከምዝግ ብታከት ይሻለኛል፣ በሕይወት ውስጥ አሳዛኞቹ ቃላት አድርጌው ቢሆን ኖሮ የሚሉት ናቸው። መዛግ ከትዕግስት ጋር መምታታት የለበትም። ትዕግስት በእውቀት የተደረገ ውሳኔ ነው። ትዕግስት ንቃትንና የሙጥኝ ማለትን እንደዚሁም ተስፋ አለመቁረጥን ያካትታል። አንድ የሆነ ሰው አንድም በዕድሜ ጠና ያለ ሰውዬ የሕይወት ከባዱ ሸክም ምንድን ነው በማለት ጠየቃቸው። እሳቸውም የሚሸከሙት አንዳችም ነገር አለመኖር በማለት መለሱለት። 13ኛ፣ የሥነ ምግባር ጉድለት። አንዳንድ ሰዎች ግባቸው ላይ ለምን ፈጽሞ እንደማይደርሱ ገርሞ ያውቃል? ለምንድን ነው ሁሌ በቀውስና በአዘቅት ውስጥ የሚገኙት? ለምንድን ነው አንዳንድ ሰዎች ስኬት በስኬት ላይ ሲረማመዱ፣ ሌሎች ደግሞ ማብቂያ በሌለው ውድቀቶች ውስጥ የሚዘፈቁት? በስፖርትም ይሁን በአትሌቲክስ፣ በትምህርትም ይሁን በቢዝነስ ሁነኛ ስኬት የተጎናጸፈ ማንም ሰው ይህን ስኬቱን ያለ ስርዓት አላደረገውም። የወጥነት አለመኖር የወረደ ስርዓት ነው። ስርዓት ራስን መግዛት፣ መስዋዕትነት፣ እንዲሁም እክሎችንና ፈተናዎችን ማስወገድ ነው። ማለትም በአክብሮት መዝለቅ። የኤሊዋንና የጥንቸሏን ታሪክ ሁላችንም የምናውቀው ነው። ጥንቸል በፍጥነቷ ጉሯን እየነዛች ኤሊን በሩጫ ለመወዳደር ተገዳደረቻት። ኤሊ ግጥሚያዋን ተቀበለች። ቀበሮን ዳኛ አድርጎ ሾሙ። ውድድሩ ተጀመረ። እናም ኤሊ ጉዞዋን ቀስ እያለች ቀጠለች። ጥንቸል ግን ተፈተለቀች።
ኤሊን ከኋላዋ ለማስቀረት አፍታም አልወሰደባት። ውድድሩን እንደምታሸንፍ ስለተማመነች ትንሽ ለመተኛ ተወሰነች። ከእንቅልፏ ስትነቃ ውድድሩን አስታወሰችና ሩጫውን ጀመረች። ሆኖም ግን ኤሊ ማሸነፊያ መስመሩ ላይ ደርሳ ነበርና ኤሊ አሸነፈች። ወጥነት ስርዓት ይጠይቃል። እናም ከግብታዊ ጥረት ይልቅ የበለጠ የሚያስፈልገው ወጥነት ነው። ስርዓትና ጸጸት ሁለቱም ያሳምማሉ። ብዙ ሰዎች በእነዚህ በሁለቱ መካከል ምርጫ አላቸው። የትኛው የበለጠ እንደሚያሳምም ገምት። በጥቅሉ ሲታይ ከልክ ባለፈ ነጻነት ያደጉና ስርዓት የሌላቸው ልጆች ሲያድጉ ራሳቸውንና ወላጆቻቸውን ወይም ህብረተሰቡን የማያከብሩ ይሆናሉ። እናም ኃላፊነትን ለመቀበልም አዳጋች ይሆንባቸዋል። 14ኛ የወረደ ለራስ የሚሰጥ ክብርና ሙገሳ። የወረደ ለራስ ያለ ክብርና ሙገሳ ራስን ያለማክበርና ለራስ ዋጋ ያለመስጠት ነው። ራስንና ሌሎችን ወደ ማላሸቅ ያመራል። እኔነት የአሽከርካሪውን መቀመጫ ይይዛል። ውሳኔዎች የሚወሰዱት ሁነኛ ነገርን ከማሳካት ይልቅ ራስን ለማርካት ነው። የወረደ ለራስ የሚሰጥ ክብርና ሙገሳ ያላቸው ሰዎች ያለማቋረጥ ማንነትን እንደፈለጉ ነው። ራሳቸውን ለማግኘት ይጥራሉ። የአንድ ሰው ማንነት ተፈልጎ አይገኝም፣ ይልቅስ ይፈጠራል እንጂ። የወረደ ለራስ የሚሰጥ ክብርና ሙገሳ የሚያስከትለው መዘዝ መቦዘንንና ስንፍናን ነው። 15ኛ የእውቀት እጥረት። ለእውቀት የመጀመሪያው ደረጃ ድንቁርናችን የት ላይ እንዳለ ማወቅ ነው። አንድ ሰው የበለጠ እውቀት ባገኘ መጠን ድንቁርናው የቱ ላይ እንደሆነ የበለጠ እያወቀ ይመጣል። ሁሉንም ነገር አውቃለሁ ብሎ የሚያስብ ሰው ብዙ መማር ይጠበቅበታል። ደንቆሮ ሰዎች ደንቆሮ መሆናቸውን አያውቁም፣ አለማወቃቸውን አያውቁም። እርግጥ ነው ከድንቁርና በላይ ትልቁ ችግር የእውቀት መወናበድ ነው። ምክንያቱም አንድን ነገር እንደምታውቅ ስታስብ፣ ነገር ግን አታውቅም። የምትወስነው ውሳኔ እንከናማ ይሆናል። 16ኛ የእጣ ፋንታ አመለካከት። የእጣ ፋንታ አመለካከት ሰዎችን ለሁኔታዎቻቸው ኃላፊነትን እንዳይቀበሉ ይከለክላቸዋል። የእጣ ፋንታ አመለካከት ያላቸው ሰዎች ስኬትንና ውድቀትን ከእድል ጋር ያያይዙታል። ራሳቸውን ለእጣ ፋንታቸው አስረክበዋል። በሆሮስኮፓቸው ወይም ኮከባቸው ላይ ለተጻፈው አስቀድሞ የተተነበየላቸውን ወደፊታቸውን አምነው ተቀብለዋል። ጥረታቸውን ከቁብ ሳይቆጥሩ መሆን ያለበት ይሆናል ብለው አምነዋል። ስለሆነም ተጨማሪ ጥረት ባለማድረግ ባሉበት ሁኔታ መርካት የህይወት ዘያቸው ይሆናል። ነገሮች እንዲሆኑ ከማድረግ ይልቅ ነገሮች እንዲሆኑ ይጠብቃሉ። ማንኛውንም ያልተሳካለት ሰው ብትጠይቅ ስኬት የእድል ጉዳይ ነው ይልሃል። ደካማ አስተሳሰብ ያላቸው ሰዎች ለእጣ ፋንታ ነጋሪዎች፣ ለሆሮስኮፕ እንዲሁም የእግዚአብሔር ሰው ነን ባሉና አንዳንድ ጊዜም በወስላታዎች እጅ በቀላሉ ይገባሉ። ባዕድ አምላካውያንንና የባዕድ አምልኮ ዘዋዝንኬ ነገር ፈጻሚ ይሆናሉ። አንዳንድ ሰዎች የጥንቸል ነገር እንደ ገድ ይቆጥራሉ። ይህ ግን ለጥንቸሏ ገዱ አልነበረም። ነበር እንዴ? መውደቅ የምትፈልግ ከሆነ በእድል እመን። ስኬትን የምትፈልግ ከሆነ በምክንያትና ውጤት መርህ እመን። እናም የገዛ ራስህን እድል ትፈጥራለህ። ሳሙኤል ጎልድዌን እንዳለው ጠንክሬ በሰራው መጠን እድሌም እየበዛ ይመጣል። 17ኛ የዓላማ አለመኖር። ክፉኛ የሆኑ ስንኩልነቶችን የተወጡ ሰዎችን ታሪክ ብናነብ ለስኬት ያላቸው የሚያንገበግም መሻት እንደገፋፋቸው እሙን ሆኖ እናገኘዋለን። አካል ጉዳተኛዋ ፈጣኗ ሯጭ የ1960ውን ኦሎምፒክ 3 የወርቅ ሜዳሊያ እንድታሸንፍ ያደረጋት መሻቷ ነው። በግሌን ክኒንግሃም መሰረት በእሳት በተለበለቡት እግሮቹ ተወዳድሮ የአንድ ማይል ሩጫን አሸንፎ የዓለም ሪከርድ ባለቤት ያደረገው የልጁ መሻት ነው። የፖሊዮ ሰለባዋ ጥንካሬን ለመላበስ በአምስት ዓመቷ ዋና ጀመረች። ለስኬት ባላት መሻት ምክንያት የተነሳ በሶስት ውድድሮች ላይ የዓለም ሪከርድ ባለቤት ሆነች። ሜልቦርን በተካሄደው በ1956 ኦሎምፒክ ላይም የወርቅ ሜዳሊያ አሸናፊ ሆነች። ስሟ ሼሊማን ይባላል። ሰዎች ዓላማና አቅጣጫ ሳይኖራቸው ሲቀር ምንም አይነት ምቹ አጋጣሚ አይታያቸውም። አንድ ሰው የሆነ ነገር ለማሳካት መሻቱ ካለው፣ ግቡን ለማሳካት የሚንቀሳቀስበትን አቅጣጫ ካወቀ፣ አትኩሮቱን ይዞ ለመቆየት ቁርጠኝነቱ ካለው፣ እንዲሁም ጠንክሮ መስራት የሚጠይቀው ስነ ምግባር ካለው ስኬት ይከተላል። ሆኖም ግን ዓላማና አቅጣጫ ከሌለህ ሌላው ያለ ነገር የሚፈይደው ነገር የለም። 18ኛ የወኔ አለመኖር።
የተሳካላቸው ሰዎች ተአምራትን ወይም ቀላል ተግባራትን አይሹም። ተግዳሮቶችን ለመወጣት ወኔና ጥንካሬን ይሻሉ። ከጠፋው ይልቅ የተረፈውን ይመለከታሉ። ምኞቶች እውን አይሆኑም፣ እምነትና ይሆናሎች ግን በጽኑ አቋም እየተገዙ እውን ይሆናሉ። ጸሎት ምላሽ የሚያገኘው በወኔ በተሞላ ድርጊት ሲታገዝ ብቻ ነው። ወኔና ሰብዕና ለስኬት አበይት ቁርኝት ናቸው። በመናኛውና በላቀው መካከል ያለው ልዩነት ይህ ነው። ህሊናችን በወኔ ሲሞላ ፍርሃታችንን እንረሳና ተግዳሮቶችን እንወጣለን። ወኔ የፍርሃት አለመኖር አይደለም፣ ይልቅስ ፍርሃትን የመወጣት እንጂ። ስብዕና ያለ ወኔ ብቁ አይደለም፣ ወኔ ያለ ስብዕና ደግሞ ጭቆና ነው። ያካፈልኩትን መረጃ ከወደዳችሁት በአስተያየቶች አሳውቁኝ። ላይክ ማድረጋችሁም አይረሳ። አዲስ ከሆናችሁና ለመጀመሪያ ጊዜ እያዳመጣችሁኝ ከሆነ መማማራችንን እንድንቀጥል ሰብስክራይብ እንድታደርጉ ጋብዛችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ታዲያ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።